ወላጆች እንደሌላቸው ልጆች አልተዋችሁም። የዚህ ይሁድ ምንባባት ባለፉት ሁለት ሳምንታት በተነበቡት ምንባባት ውስጥ ካገኘነው ጭብጥ ጋር ተመሳሳይነት ተዛማጅነት አለው። ባለፉት ሁለት ሳምንታት ያነበብናቸው ምንባባት የጌታ ኢየሱስን እርገትና የመንፈስ ቅዱስን መሰጠት የሚነግሩን ነበሩ። ዛሬ ደግሞ ከዚያው ምስጢር ሳንርቅ በእርገትና በመንፈስ ቅዱስ መሰጠት የተገኘው አዲስ ሕይወት ምን እንደሚመስል እንድና የሚጋብዙ ምንባባት ነበሩ የተሰጡን በቅዳሴ ጊዜ። እንግዲህ ባለፈው ሳምንት በዓለ ጰራቅሊጦስ ብለን ልደቷን ያከበርንላት ቤተክርስቲያን የእግዚአብሔር ልጅ እስከ መስቀል ሞትና ቀዝቃዛ መቃብር ድረስ በመታዘዝ ወርዶ ያሸነፈው የፍቅር ምርኮ መሆኗን የሚያሳስብ ነበረ የዛሬው ምስባክ። አረገ ውስተ አርያም ጽዮ ከጽዋ ወሃብ ከጸጋ ከለጉ አለመህያው። ምርኮን ማርከህ ወደ ላይ ከፍ ከፍ አልህ ለሰው ልጁ መጸጋን ሰጠህ የሚሉ አረፍተ ነገሮች ነበሩት ምስባክ ውስጥ። ይህም ከመዝሙር 67 ቁጥር 18 ላይ ወይም መዝሙር በቅንፍ 68 ቁጥር 18 ላይ የተወሰደ ነው። የአባቱን ፈቃድ ይፈጽም ዘንድ በፍቅር ወደ ታች ዝቅ ያለው የእግዚአብሔር ልጅ በአባቱ ፍቅር ወደ ላይ ከፍ ሲል ይዞን ከፍ አለ። ይህ በእርገት ወደ ላይ ከፍ ያለው ጌታችን ኢየሱስ ክርስቶስም ለቤተ ክርስቲያን መመኪያዋ ነው። ቤተ ክርስቲያን በዚህ ዓለም ጉዞዋ ድንቅፍቅፍ ቢበዛበት መስቀሏን እንዳትጥል ይልቁንም በንስሐ መንፈስ ኢየሱስ ክርስቶስን ሙጥኝ ብላ እንድትኖር ቅዱስ ዮሐንስ ምን ሲል ሰማ ነው በቅዳሴ ጊዜ በተነበበልን ምንባብ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ሲል ሰምተነዋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ቅድም ሲነበብ ይህ ምንባብ ይህቺ ባለፈው ሳምንት ልደቷን ያከበርንላት የእግዚአብሔር ቤተ ክርስቲያን አሁን በኃጢአት ላይ ያገኘችውን ፍጹማዊ ድል የሚመሰክር ምንባብ ነበረ። በኢየሱስ ክርስቶስ በኃጢአት ላይ፣ በሞት ላይ፣ በሰይጣን ላይ ዘለዓለማዊ ድል ነው የተቀዳጀችው ቅድስት ቤተ ክርስቲያን የእግዚአብሔር ሕዝብ። ቅዱስ ጳውሎስም ደግሞ ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ኢየሱስ ክርስቶስ በአባቱ ልግስና ጸጋውን ለቤተ ክርስቲያን እንዳተረፈረፈላት ሲናገር ኤፌሶን 4:11 እና እንዲሁ ቁጥር 7 ላይ ምን ይለናል? እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ተሰጠን ሲል ሰምተነዋል። ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው የኢየሱስ ክርስቶስ አባት እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ተሰጠን። አባቱ ጸጋው ልግስናውን ለቤተ ክርስቲያን አትረፈረፈላት። ድል ብቻ አይደለም፣ ከድል በኋላ ይህንን ያገኘችውን ድል ለዓለም፣ ለሰው ልጅ፣ ለፍጥረት ሁሉ እንድታሰራጨው፣ እንድታደርሰው አሁን እንደ ክርስቶስ ስጦታ መጠን አሁን አካሉ ስለሆነች አሁን እንደሱ ስጦታ መጠን ነው እያንዳንዱ ብልቶች የሚሰሩት። ቅድስት ቤተ ክርስቲያን አካሉ ናት። የእሷ ልጆች፣ የእሷ አባላት የክርስቶስ ብልቶች ናቸው። ስለዚህ እሱ ራሳቸው ኢየሱስ ክርስቶስ እንደሰጣቸው መጠን አሁን ይሰራሉ። ቅዱስ ጳውሎስ ይህንን ነው በኤፌሶን ምዕራፍ 4 ላይ የሚነግረን። ይህን እንግዲህ ለመግቢያ ያህል አጠቃላይ ጭብጡን ለማሳየት ከተናገርሁ ከተነበበው ወንጌል ላይ ሶስት ነጥቦችን አንስቼ አስተንትኖ ላቀረብ የዛሬ አስተንትኖ። ለዚህ አስተንትኖ መነሻ የማደርገው ከላይ በወንጌል ምንባብ ጊዜ የሰማ ነው
የጌታችን የኢየሱስ ክርስቶስ ድምፅ ነው። ምን ይላል? ወላጆች እንደሌላቸው ልጆች አልተዋችሁም። ወላጆች እንደሌላቸው ልጆች አልተዋችሁም። ይህንን ጥቅስ በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ነው የምናገኘው። ቅድም ምዕራፍ 14 ሲነበብ እዛ ውስጥ ከተነበበልን ክፍል ይህን ቃል ይህን አረፍተ ነገር ሰምተናል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ወላጆች እንደሌላቸው ልጆች አልተዋችሁም ሲላቸው፣ እዚህ ላይ መነሻ ላድርግና ሶስት ነጥቦችን ላንሳ። አንደኛ ብቸኝነትና ክርስትና። ዘፍጥረት እንደሚነግረን የሰው ልጅ የተፈጠረው በእግዚአብሔር አምሳል ነው። ይህ ምን ማለት ነው ሲባል በሊቃውንት በመጽሐፍ ቅዱስ ተማሪዎች በቤተ ክርስቲያን ሊቃውንት ምን ማለት ነው ይሄ ተብሎ ሲብራራ አንዱ መንገድ ምን ተብሎ ይፈታል? ተዛምዷዊነት ነው። በእንግሊዝኛ ሪሌሽናል ቱ ቢ ሪሌሽናል ይባላል። ተዛምዷዊነት ነው። የሰው ልጅ ሲፈጠር ተዛምዷዊ ተደርጎ የተፈጠረ ፍጡር ነው። በጣም በቀላል አማርኛ እናምጣው ካልን አፍቃሪ፣ ተፈቃሪ ተደርጎ የተሰራ ፍጡር ነው ማለት ነው። ቅድስት ሥላሴ የፍጹም ፍቅር አንድነት እንደሆነ ሁሉ የሰው ልጅም ሲፈጠር አፍቃሪ ሆኖ ተፈጥሯል። ተፈቃሪ ሆኖ ተፈጥሯል ማለት ነው። ስለዚህም የሰው ልጅ ሳይወድና ሳይወደድ መኖር የማይችል ፍጥረት ነው። ሳይወድና ሳይወደድ መኖር ለሰው ልጅ ሞቱ ነው። የሰው ልጅ ብቻውን ይኖር ዘንድ እንደ አተም እንደ ኢንዲቪጁዋል ይሄ ኢንዲቪዚብል እንደሚባል ነገር በቃ እንደ የማይከፋፈል ለብቻው ቁጭ ያለ የተገነጠለ ነገር ተደርጎ ለብቻው አልተሰራም። ስለዚህም በተፈጥሮ የሰው ልጅ እወድሃለሁ እወድሻለሁ የሚለውን ድምፅ ይጠማል። በምንም ሁኔታ ውስጥ የማይቀየርበትን ለጋስ ፍቅር ይራባል የሰው ልጅ። እንዲህ ያለው ለጋስ ፍቅር ደግሞ ሌላ ማንም ሳይሆን እግዚአብሔር ራሱ ነው። በፍጹም ፍቅር አለመወደድ የሰውን ልጅ መንፈስ ይገድለዋል። የሰው ልጅ ይህንን የእግዚአብሔር ፍጹም ፍቅር ካላገኘ አሁን ረሃብ የጸናበት ሰው ያገኘውን ሁሉ እንደሚመገብ መፈቀር የተጠማች ነፍስም ፍቅርን ካላገኘች ለረሃቧ ማስታገሻ ሌሎች ነገሮች ላይ ሙጥኝ ማለቱ አይቀርም። ጊዜያዊ ፈንጠዝያን ወይም ታዋቂነትን ወይም ጉልበተኛነትን ወይም ሀብትን ስታግበሰብስ ትገኛለች። ነገር ግን ፈንጠዝያም ሆነ ዝና ስልጣንም ሆነ ሀብት ፍቅር አይሆኑም። ስለዚህ ፍቅር ያጣችው ያቺ ነፍስ እረፍት ይርቃታል። የአራተኛው ክፍለ ዘመን የቤተ ክርስቲያን ሊቅ ቅዱስ አጎስጢኖስ እንዲህ ይላል፣ ጌታ ሆይ አንተ ለአንተነትህ ፈጥረህናልና ልባችን በአንተ እስኪያርፍ ድረስ እረፍተ ቢስ ሆኖ ይኖራል ይላል። አሁን አንተ ለአንተነትህ ፈጥረህናልና ልባችን በአንተ ፍቅር በአንተ የማይለወጥ ፍቅር እስኪያርፍ ድረስ እረፍተ ቢስ ሆኖ ይኖራል። ይህ ፍቅር ልብ ያሳርፋል። በቤተ ክርስቲያንና በዓለም መካከል ያለው ልዩነት የሚፈጠረው ይህን ፍቅር በማወቅና ባለማወቅ መካከል ነው። ቤተ ክርስቲያን ይህን ፍቅር ስትረሳ፣ ከዚህ ፍቅር ሀሳቧን ዘወር ስታደርግ ከዓለም አትለይም። ዓለም ቤተ ክርስቲያን ውስጥ ገብታ የቤተ ክርስቲያንን መልክ ታጠፋለች። ቤተ ክርስቲያን መልኳ የዓለም ይሆናል። ከዚህ ፍቅር ዓይኖቿ ዘወር ሲሉ ሐዋርያት ከመምህራቸው ከጌታ ኢየሱስ ያገኙት የቀመሱት ይህን ፍቅር ነው። ይህንን የማይለወጥ በጊዜውም አለ ጊዜውም የሚጸና ፍቅር፣ ይህን ፍቅር ነው ከኢየሱስ ክርስቶስ ያገኙት። እና ታስታውሱ እንደሆነ በሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ የምናገኘው አንድ ታሪክ አለ።
ቅዱስ ጴጥሮስ ጌታችንን ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ ብሎት ነበር። ቅዱስ ጴጥሮስ ነው ይሄን የሚለው። አሳው መረቡ በአሳ ተሞልቶ ሲትረፈረፍለት የጌታን በረከት አይቶ ኃጢአተኝነቱ ተሰማውና ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ ብሎት ነበር። ጌታ ኢየሱስ ክርስቶስ ግን አይ በቃ አውነት ነው አንተ ኃጢአተኛ ነህ ካንተ ጋር እኔ ምን አለኝ ወደዚህ ሄድልኝ ብሎ አላባረረው። ይልቁንም ቅዱስ ጴጥሮስን የቤተ ክርስቲያን መሰረት የመሰረት ድንጋይ ነው ያደረገው። አንተ አለት ነህ፣ በዚህ አለት ላይ ክብርት ቤተ ክርስቲያን ቅዱስ ቤተ ክርስቲያንን እሰራታለሁ። ጌታ ኢየሱስ ክርስቶስ ለሐዋርያት ያቀመሳቸው ይህንን የማይለወጥ እግዚአብሔር ፍቅር ነው። ኃጢአትን ይቅር ብሎ የሚሸከም ፍቅር። ስለዚህም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እንደምናየው ልሄድ ነው ወደ አባቴ ሲላቸው ለሐዋርያቱ ለደቀ መዛሙርቱ ቢደነግጡ ብቸኝነት ቢሰማቸው ልባቸው በብቸኝነት ቆፈን መንቀጥቀጥ ቢጀምር ሊገርመን አይገባም። ምክንያቱም የሰው ልጅ የተፈጠረው ለፍቅር ነው። ይህን ፍቅር ቀምሰውታል። ስለዚህ ልሄድ ነው ሲላቸው ይህ ፍቅር ሊሄድብን ነው ብለው ነው ልባቸው የሚሸበረው። ነገር ግን ጌታችን መሄዱ ይበልጥ ወደ እነርሱ መምጣቱ እንጂ መለየቱ እንዳልሆነ እንዲህ ሲል ያጽናናቸዋል። ልባችሁ አይታወክ ይልና ትንሽ አለፍ ብለው እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላቸዋል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እና ከዛ ከቁጥር 16 እስከ 19 ያለውን ስታነቡ ታገኙታላችሁ። ቅድም ሰምታችሁታል። በዚህ አባባሉ ጌታችን ኢየሱስ ክርስቶስ በመሄዱ ውስጥ መምጣቱ እንዳለ አሳያቸው። ጌታችን በመሄዱ መንፈስ ቅዱስ ይመጣል። በመንፈስ ቅዱስ መምጣትም የጌታችን ወደ አባቱ የመሄዱ ዓላማው ይሳካል። ይህ ዓላማም በስሙ የሚያምኑት የእርሱ የሆኑት የሰው ልጆች ሁሉ የእግዚአብሔር ልጆች ይሆኑ ዘንድ እግዚአብሔር አብን በወልድ አንደበት አባ አባት ብሎ የሚጠራ የልጅነትን መንፈስ ማልበስ ነው። ይህ ነው የእግዚአብሔር ዘላለማዊ ዓላማ። ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ለቤተ ክርስቲያን ሲሰጥ ቤተ ክርስቲያን የእግዚአብሔር ልጆች ጉባኤ ትሆናለች። ቤተ ክርስቲያን በዚህ ዓለም ላይ በኃጢአት ታስሮ በሞት ፍርሃት ተሸማቆ የሚኖረውን የሰው ልጅ በትንሣኤው ብርሃን የኃጢአትን ቀንበር ሰብራ የኃጢአትን ጨለማ ገፋ አሁን እግዚአብሔር አብን በወልድ አንደበት አባ አባት ብሎ የሚጠራ የልጅነት መንፈስ እንዲለብስ ታደርገዋለች። ይህን ጸጋን የሰጣት ጌታ ኢየሱስ ክርስቶስ በመሄዱ ይበልጥ ለበሰችው፣ በመሄዱ ይበልጥ ከሱ ጋር ተዋሃደች። ይህ መንፈስ ጌታችን ኢየሱስ ክርስቶስ እኔ እልክላችኋለሁ ብሎ ቃል የሚሰጣቸው መንፈስ የጌታቸው የኢየሱስ ክርስቶስ መንፈስ ስለሆነ ፈቃዳቸውን ፈቃዱ ብቻ እንዲሆን ያደርገዋል። ፈቃዳቸው የእሱ ፈቃድ ብቻ እንዲሆን ያደርገዋል። ለምን? መንፈሱ በእነሱ ላይ ያደረው መንፈስ የእሱ መንፈስ ነውና። ዓለም ባያየው እንኳ እነርሱ ግን መንፈሱን ስለለበሱ
ያዩታልና እግዚአብሔርን ባጣ የኃጢአት በረሃ ውስጥ አሁን ክርስቲያኖች በብቸኝነት አይማቅቁም። ክርስቲያን እግዚአብሔር በሌለበት በብቸኝነት በረሃ በኃጢአት የብቸኝነት በረሃ ውስጥ አይማቅቅም። ልባቸው የክርስቲያኖች ሁልጊዜም ለእግዚአብሔር ክፍት ስለሆነ አሁን ለሰዎችም ሁልጊዜ ክፍት ነው። ለእግዚአብሔር የተከፈተ ልብ ለሰዎች ዝግ ሊሆን አይችልም፣ በፍጹም ዝግ ሊሆን አይችልም። ለምን? ለእግዚአብሔር የተከፈተ ልብ የሚቀበለው ፍቅር መንፈስ ቅዱስን ነው። ፍቅር መንፈስ ቅዱስን የተቀበለ ልብ ደግሞ ሌሎችን አለማፍቀር አይችልም አይችልም። ወደ ሁለተኛው ነጥብ ልሂድ። እግዚአብሔርን ማየት በዚህ በዮሐንስ ወንጌል ምዕራፍ 14 ቅድም በቅዳሴ ላይ ስናነብ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ዓለም አያየኝም እናንተ ግን ታዩኛላችሁ ሲላቸው ሰምተናል። ዓለም አያየኝም እናንተ ግን ታዩኛላችሁ። ይህ ቃል ኪዳን ለደቀ መዛሙርቱ ብቻቸውን እንደማይሆኑ የሚያረጋግጥ ተስፋ ነው። ይህ ተስፋ ደግሞ መንፈስ ቅዱስን በመቀበል ላይ የተመሰረተ ተስፋ ነው። መንፈስ ቅዱስ አይኖቻቸውን ሲገልጥላቸው ደቀ መዛሙርት አይኖቻቸው ይበራሉ። በእርገት ከፍ ያለው ጌታ በመካከላቸው እንዳለ፣ በእርሱ ከሚያምኑ ከምእመናን ከአማኞቹም ፈጽሞ እንዳልተለየ ያስተውላሉ። እግዚአብሔርን በስራው በነገሮች ሁሉ ውስጥ ያገኛሉ። በመከራ ውስጥ ከመከረኞች ጋር ሲበደል፣ በልግስና ውስጥ በለጋሶች እጅ ሲሰጥ ይታያቸዋል። በሁኔታዎች ሁሉ ውስጥ የእርሱን እጆች የእርሱን ስራ ያያሉ፣ ዱካውንም ይከተላሉ። በድሆች ውስጥ መከራ ሲቀበል አብረውት ይቆማሉ። በለጋሶች እጅ ሲለግስ እነርሱም እጆቻቸውን ይሰራባቸው ዘንድ በልግስና ያቀርባሉ። ኃጢአት የሚሰራውን ሰው ርኅራኄን በተመላው የንስሐ እንባቸው ይጋርዱታል ይጋርዱታል። በጎ ከሚሰሩ ሰዎች ሁሉ ጋር ይተባበራሉ። እገሌ እገሌ አይሉም። ልባቸው በፍቅር የተሞላ ስለሆነ ለሰዎች ሁሉ የሚኖራቸው አንድ ነገር ፍቅር ብቻ ነው። የሚከተሉት የሚያዩት የሚሰሙትም የፍቅርን ድምፅ ብቻ ነው። የፍቅርን ድምፅ በሰሙበት ሁሉ ደግሞ ይከተሏታል። ስለዚህም በጎ ከሚሰሩ ሰዎች ሁሉ ጋር ይተባበራሉ። ክፉ ከሚደርስባቸው ሰዎች ጋር ደግሞ አብረው ይሰቃያሉ። ይህ የክርስቲያኖች መለያ መገለጫቸው ነው። ጥቃቱን ማስቀረት ቢያቀታቸው ተጠቂዎቹን በልባቸው ተሸክመው በአካልና በመንፈስ አብረዋቸው ይቃትታሉ። ለምን? ምክንያቱም ጌታ ኢየሱስ ክርስቶስ ምን ብሏል? ከነዚህ ከወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት የሚለው እዛ በማቴዎስ ወንጌል የተነገረን ጌታ ሲመጣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታምሜ ጎብኝታችሁኛል፣ ታስሬ ጠይቃችሁኛል የሚለው ምን አደረግንል? መቼ ይህንን አደረግን? መቼ አግኝተን ሲሉት ምንድን ነው ያላቸው? ከነዚህ ከወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት የሚል መልስ ነው የሰጣቸው። ይህ ድምፁ ዘወትር በምእመናን ልብ ያቃጭላል። መንፈስ ቅዱስን በተቀበሉ በቅብዓ ሜሮን በከበሩ የቤተ ክርስቲያን ጸጋ ቤተ ክርስቲያንን ሞልቷት ያለው የመንፈስ ቅዱስ ጸጋ በልባቸው ውስጥ የነገሰላቸው ምእመናን አዎ ይህ ድምፅ ዘወትር በልባቸው ያቃጭላል። በእርሱ በክርስቶስ ውስጥ ይኖራሉና ልባቸው ልቡ ነው፣ የእሱ ልብ ነው።
ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እኛ ግን የክርስቶስ ልብ አለን እንዲል የክርስቶስ ልብ ስላላቸው ዓለም የማያየውን እግዚአብሔርን ዓለም የማይገለጥለትን እግዚአብሔርን እነርሱ ያዩታል። ወደ ሶስተኛው ነጥብ ይሄድ። በክርስቶስ ውስጥ መኖር ጌታ ኢየሱስ በመሄዱ የሚሆነውን መምጣቱ በእነርሱ ላይ የሚፈጠረውን ነገር ሲያመለክት በደቀ መዛሙርቱ ላይ እንግዲህ በመሄዱ የሚሆነውን መምጣት ሲሄድ መለየቱ አይደለም ይበልጥ መምጣቱ ከነሱ ይበልጥ እንዲዋሃዱት ጸጋን ማብዛቱ እንጂ ጌታ ኢየሱስ በመሄዱ የሚሆነውን መምጣቱ በእነርሱ ላይ የሚፈጠረውን ነገር ሲያመለክት ምን አላቸው? ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ ቅድም ስንሰማ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ይላል። ጸጋ መንፈስ ቅዱስን ሲቀበሉ መንፈስ ቅዱስ ሲመጣ በእነርሱ ላይ ሲያድር እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ይላል። ይህ አባባል የቤተ ክርስቲያንን ኑሮ የክርስቲያንን ኑሮ ባጭሩ የሚያሳየን ነው። ጎርጎሪዮስ ዘኑሲስ የሚባል የቤተ ክርስቲያን አባት አራተኛው ክፍለ ዘመን ላይ የነበረ ምን ይላል? ወንድሜ ሆይ ይላል ፈጣሪ ከፍጥረት ሁሉ አልቆ ምን ያህል እንዳከበረህ አስተውል። ፍጥረትን ሁሉ በእጁ መዳፍ የሚይዘው እግዚአብሔር ፍጥረቱን ሁሉ በእጁ መዳፍ የሚይዘውን እግዚአብሔር አንተ በመልአት ትይዘው ዘንድ ተቻለህ እነሆ በውስጥህም ይኖራል ይላል ቅዱስ ጎርጎሪዮስ። ፍጥረቱን ሁሉ በእጁ መዳፍ የሚይዘውን እግዚአብሔር አንተ በመልአት ትይዘው ዘንድ ተቻለህ እነሆ በውስጥህም ይኖራል ይላል ቅዱስ ጎርጎሪዮስ። ይህ እግዚአብሔር ለሰው ልጅ የሰጠው አንደበት ገልጦ ሊፈጽመው የማይችለው እግዚአብሔርን ተዋህዶ የመኖር ጸጋ። ይህ እጅግ በጣም ጥልቅ የሆነ ለሰው ልጅ የተደረገ ፍቅር ምን አንደበት ይገልጠዋል? ይህ እግዚአብሔር ሥራ ይህ የእግዚአብሔር ጸጋ እንዴት ነው በእኛ ላይ የሚሆነው ካለ ጌታ ኢየሱስ ክርስቶስ የመንፈስ ቅዱስን ተስፋ ሲሰጣቸው መንፈሱ እነርሱ በእርሱ እርሱ ደግሞ በአባቱ ውስጥ እንደሆኑ እንዲረዱ እንደሚያደርግ ነግሯቸዋል። ይህም ማለት መንፈሱ ከመምጣቱ በፊት ጌታ ኢየሱስ እነርሱን ከአባቱ ጋር በራሱ በኩል ማዋሃዱን ፈጽሞታል ማለት ነው። በዚያ ቀን መንፈስ ቅዱስ ሲመጣ ታውቃላችሁ ነው የሚላቸው እንጂ በዚያ ቀን ትዋሃዳላችሁ አይደለም የሚላቸው። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ከሱ ጋር እንደሚኖር ከሱ ጋር እንዳለሁ አብሯቸው እንዳለ የዚያን ቀን ያውቃሉ። ለምን መዋሃዱ ራሱን ከነርሱ ጋር ማዋሃዱ በርሱ በኩልም ከአብ ጋር ማዋሃዱን ኦሬዲ ፈጽሞታል ማለት ነው። ይህን ግን እንዴት ፈጸመው? ለዚህ ጥያቄ መልሱን የምናገኘው የዮሐንስ ወንጌል ምዕራፍ 6 ላይ ነው። ቁጥር 56 ላይ እያነባለሁ ጌታ ኢየሱስ እንዲህ ይላል ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል በእኔ ይኖራል እኔም በእርሱ እኖራለሁ። ይህን እውነት ለመረዳትና ይህን እውነት ሙጥኝ ለማለት አሁን የመንፈስ ቅዱስ እርዳታ ያስፈልጋል። መንፈስ ቅዱስ በውስጡ ያለው ሰው ቅዱስ ቁርባንን የሙጥኝ ይላል። በክርስቶስ ውስጥ መኖር ማለት ቅዱስ አካሉን ተቀብሎ ቅዱስ አካሉ ሆኖ መኖር ነው። ክርስቲያን መሆን ማለት ከቅዱስ ቁርባን ጋር ተዋህዶ
ቅዱስ ቁርባን ሆኖ መኖር ማለት ነው። ወላጆች እንደሌላቸው ልጆች አልተዋችሁም ያለን ለዚህ ነው። ኃጢአት ይሰለጥንብን ዘንድ በብቸኝነት ምድረ በዳ አልተወንም። በቅዱስ ቁርባን እንድናየውና እንድንዋሃደው እንዲህ ይላል፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ቅዳሴያችን ምን ይላል? ቅዳሴ ዲዮስቆሮስና ቅዳሴ ኤጲፋኒዮስ በተቀደሰ ጊዜ ሁሉ ኑ የእኔን ህብስት ብሉ፣ ኑ የእኔንም ወይን ጠጡ፣ ስንፍናንም ትታችሁ ኑሩ ይላል አይደል ቅዳሴያችን። ይኸው ጥሪው ደርሷችኋል፣ ጥሪው ደርሶናል። ወላጆች እንደሌላቸው ልጆች ያልተወን አንድ ልጁን የሰጠን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ክብር ምስጋና ለዘላለም ይሁንለት፣ አሜን።